ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ሳምንታዊ የወቅታዊ ፕሮግራማችን ተጀምሯል። በዛሬው የወቅታዊ ፕሮግራማችን ሀገር በፖለቲካ ውጥንቅጥ ውስጥ የገጠማትን የኢኮኖሚ ችግሮችን ለመፍታት ምን አይነት አማራጮችን መጠቀም አለብን፣ እንደዚሁም ደግሞ በእያንዳንዱ የማህበረሰብ ክፍልና እንደ ዓለም አቀፍ የፖለቲካ አውድን መነሻ በማድረግ የኢትዮጵያ የኢኮኖሚ ስርዓት በምን መልኩ መዘርጋት አለበት የሚለውን የልማትና ዲሞክራሲ አማካሪ ከሆኑት ከዶክተር አለማየሁ አረዳ ጋር ቆይታ እናደርጋለን። አደራው ምንየለት ፕሮግራሙን በማዘጋጀት ወደ እናንተ አደርሳለሁ። ዶክተር አለማየሁ ለቃለ መጠይቁ ፈቃደኛ ስለሆኑ አመሰግናለሁ። እንደ መነሻ የምናደርገው እንደ ሀገር የሚስተዋለውን የኑሮ ውድነት በርካቶችን ለችግር እየዳረገ ነው እና ለዚህ የኑሮ ውድነት መነሻ አመክንዮ የምንላቸውን እስኪ እንደ ሀሳብ መንደርደሪያ እናደርጋቸውና ሌሎች ጉዳዮችን እንቀጥላለን። የኑሮ ውድነቱ እንግዲህ ዋናው አሁን በኢትዮጵያ ውስጥ ትልቁ አስጨናቂ ችግር ሆኖ እንደተከሰተ ሁላችን እናውቃለን። ግን የኑሮ ውድነት ድንገት የመጣ ነገር አይደለም። በኢትዮጵያ ውስጥ ትልቁ መለያ የኢኮኖሚ ባህሪያችን ድህነት ነው። ድህነት ደግሞ ሁልጊዜ በውስጡ ይብዛ ይነስ እንጂ የኑሮ ውድነትን ይዞ ነው የሚሄደው። ለአብዛኛው ህዝብ በኢትዮጵያ ውስጥ ኑሮ ቀላል ሆኖ አያውቅም። ዛሬ ድንገት ገበያ ላይ ያለው እቃ እጅግ በጣም በከፍተኛ በውድ ዋጋ የሚሸጥበት ሁኔታ በመግባቱና መካከለኛ የሆነውን የህብረተሰብ ክፍልም ስለነካው ከፍ ያለውንም ስለነካው የኑሮ ውድነቱ ድንቅና ብርቅ ሆነብን እንጂ የኢትዮጵያ ህዝብ አብዛኛው ማለት ይቻላል በድህነቱ ሲማቅቅ የኖረው ሁልጊዜ በኑሮ ውድነት ውስጥ ነው የኖረው። ይህም መጀመሪያ እርግጠኛ ነው። ከዛ በኋላ ይሄ አሁን ያለውን የኑሮ ውድነት ምንድን ነው ልዩ የሚያደርገው የሚለው ነገር ኢኮኖሚያችን ላይ ያለው ጫና እጅግ በጣም በከፍተኛ ደረጃ መጨመሩ ነው አንዱ ትልቁ መከሰቻው ማለት ነው። እንደ ማንኛውም ሀገር ብዙ ጊዜ አሁን ለምሳሌ እኛ አንመነው እንጂ በኢትዮጵያ ውስጥ ያለው ኢኮኖሚ የጦርነት ኢኮኖሚ ነው። መንግስት እያሳደግኩት ነው በጦርነት ውስጥ ሆኜ እያደገ ነው ይበል እንጂ የጦርነት አይነት ኢኮኖሚ ነው። የጦርነት ኢኮኖሚ በባህሪው መጀመሪያ ደረጃ የሚያመጣው የኑሮ ውድነትን ነው የሚያመጣው። የእቃ ግሽበት ይመጣል። ስለዚህ ኢትዮጵያ ያለፉትን 6 ወራት እንኳን ብንመለከት ኢትዮጵያ ባለው በድህነቱ ላይ እንደገና ተጨማሪ ጦርነት ውስጥ ስትገባ ከአሸባሪዎች ጋር በምታደርገው ጦርነት ምክንያት ለዛ ጦርነት ራስን የማብቃት ሁኔታ ውስጥ ስለገባች ህብረተሰቡ በአንድነት ተነስቶ አብዛኛውን ሀብቱን፣ ንብረቱን፣ ጉልበቱን ብቻ ሳይሆን ሀብትና ንብረቱን ሁሉ እዚህ ጦርነት ላይ በመጣዱ እቃ ገባ፣ ሰራዊት መቀለብ አለብህ፣ ሰራዊት ማሳደግ አለብህ፣ ህብረተሰቡን ለጦርነት ማነሳሳት አለብህ፣ ልዩ ኃይል መገንባት አለብህ፣ ሚሊሻ አለህ፣ ፋኖ አለህ። እነዚህ ሁሉ ወደ ጦር ሜዳ ሲሄዱ ምንድን ነው እያደረክ ያለው? አምራች ኃይሉን ከምርት ሂደት ውስጥ አምራች ኃይሉን ነቅለህ እያወጣኸው ነው። መጀመሪያም ራሱ አምራች ኃይሉ ብዙ እየሰራ አይደለም። በዛ ላይ ይሄ ነገር በእንቅርት ላይ ጆሮ ደግፍ እንደሚባለው ሲጨመርበት አምራች ኃይሉ ከሚያመርትበት ቦታ ላይ ለቆ መውጣቱ አንደኛ የምግብ ምርት በጣም እንዲያንስ ይሆናል። ሁለተኛ ሀብቱን ሳክ ያደርገዋል፣ ማለት ይመጣዋል ይሄ ጦርነቱ። ሀብቱን ሲመጣው እዚህ የሚጎዳ ሰው ይኖራል። በዚህ የተነሳ ኢኮኖሚያችን ሊሸከመው ከሚችለው ውጥረት በላይ ነው። በጣም በጣም ትልቁ ኢትዮጵያ ይሄንን ጦርነት ተቋቁማ ዛሬ ያለችበትን የኑሮ ውድነት ለምሳሌ ጦርነቱን በመደበኛ ሰራዊት ብቻ የምታካሂድ ብሄር በመንግስት በጀት ብቻ የሚካሄድ ቢሆን ብለህ አስበው። ህብረተሰቡ እኮ እዚህ ለሚሰራው ስራ ታክስ እየከፈለ እዚህ መዋጮ ያዋጣ ነበረ፣ እዚህ ለተፈናቀሉ ያዋጣ ነበር፣ እዚህ ለፈረሱ ተቋማት እያዋጣ ነው ያለው። ይሄ አስተዋጽኦ ባይኖር ኖሮ የኑሮ ውድነቱ አሁን ካለበት በብዙ 100% በጣም ከፍ ይል ነበር። ግን በእንቅርት ላይ ጆሮ ደግፍ በለው። አሁን ደግሞ የዓለም አቀፉ ህብረተሰብ ከፍተኛ ነውጥ ውስጥ ነው ያለው። በሩሲያና በዩክሬን ጦርነት የተነሳ የነዳጅ ዋጋ ከጥቂት ሳምንታት በፊት $68 የነበረው በበርሜል ዛሬ $113 ሆኗል። ስለዚህ የነዳጅ ዋጋ እየጨመረ በሄደ ቁጥር የአብዛኛዎቹ የቴክኖሎጂ ምርቶች ዋጋ እየጨመረ ነው የሚሄደው።
ሌላ ሁለቱ ትልልቅ ስንዴ አምራች የሆኑት ሀገሮች ዩክሬን እና ራሽያ የሚልኩት ስንዴ ወደ ዓለም የሚልኩት ስንዴ እየቀነሰ ነው ያለው። ሳይቆም አይቀርም። ኢትዮጵያ ስንዴ መግዛት አለባት። ገና የበጋው ስንዴ ይሄ በክለስተር ታረሰ የሚባለው ራስን ማስቻል ደረጃ ላይ አልደረሰም። የነዚህ ዋጋዎች የነዚህ ቤዚክ የሆኑ ፕሮዳክትስ መሰረታዊ የሆኑ ፕሮዳክት ምርቶች ዋጋ መጨመር የኑሮ ውድነቱ ያጋጋለው ይሄዳል። ይሄን የኑሮ ውድነት ለመፍታት እንደ መንግስት መወሰድ ያለባቸው እርምጃዎች መኖር አለባቸውና አጠቃላይ የኑሮ ውድነቱንና እንደዚሁም ደግሞ የዋጋ ንረቱን ብሎም በኢኮኖሚ ስርዓት ውስጥ ያለውን አለመጣጣም ወደ አንድ ለማምጣት ምን አይነት መፍትሄዎችን መውሰድ አለባቸው ብለው ያስባሉ? ይሄ ነገር በአጭር ጊዜ ውስጥ ቢቃለል ሁላችንም እንፈልጋለን። መንግስትም ይፈልጋል፣ ህብረተሰቡም ይፈልጋል። ነገር ግን በአጭር ጊዜ እንዲሄድ ካስፈለገ የመጀመሪያው ነገር እነዚህ የሀገርን ሀብት እየመጠጡ ያሉ ልዩ ልዩ እንትኖች፣ ልዩ ልዩ ሁኔታዎች፣ ለምሳሌ በልዩ ልዩ አካባቢ ያሉ አመጾች፣ ይሄ የጦርነቱ ሁኔታ፣ እነዚህ ነገሮች ትንሽ መቀነስ ይኖርባቸዋል። አትሊስት ቢያንስ በአሁኑ ሰዓት አሁንም እኮ ልባርክ ድርቅ አለ። ድርቅም በተጨመረብን እንደውም አሁን ለድርቁም እያዋጣን ነው። ይሄ ህብረተሰብ ካለው ሀብትም ላይ እያጋራ የሚኖረው የሚቀንስበትን ሁኔታ የራሱን ኑሮ በቁጠባ እንዲኖር የሚረዳው ሁኔታ እንዲፈጥር እነዚህ ነገሮች መርገብ ይኖርባቸዋል። መንግስት እዚህ ላይ መስራት አለበት። እንግዲህ መጣደፍ አለበት ምናምን የሚል ነገር ሊኖር አይችልም። የሀገር ጥቅም ነውና በዛ አለ። ሁለተኛ መንግስት በተቻለ መጠን ማድረግ ያለበት መንግስታዊ ወጪዎችን ለመቀነስ ጥረት ማድረግ አለበት። በተቻለ መጠን አሁን ከምን ጊዜ የሚበልጥ ድርቁም ጦርነቱም የፈጠራቸው የኑሮ ውድነቶች ጣራ እየገቡ ባሉበት ሁኔታ ውስጥ ከህዳሴ ግድቡና ከተወሰኑ ትልልቅ ፕሮጀክቶች ውጭ ያሉትን ለጊዜው በይደር መያዝ ይኖርበታል። የመንግስት ወጪ መቀነስ ይኖርበታል በከፍተኛ ደረጃ። ሌላው መንግስት ማድረግ የሚገባው ነገር የኑሮ ውድነት ብዙ ጊዜ ሲስተም ውስጥ አንድ የሚያመጣው ነገር አለ። የኑሮ ውድነት ሲኖር የመንግስት ሰራተኛው ስልጣኑን ወደ ማከራየት ነው የሚሄደው፣ በስፋት ወደ ማከራየት ይሄዳል። ይህንን መቆጣጠር ይኖርበታል። በቀደምም ተብሏል፣ ሚዲያው በዚህ ዘርፍ ክትትል እያደረገ ሌብነቶች፣ የሌብነት አውታሮችን እየነቀሰ ማውጣት ይኖርበታል ብዬ አስባለሁ። ሌላው የዚህ የበጋ ስንዴ መስኖ የሚባል ነገር አለ። እሱን በከፍተኛ ደረጃ መስራት ያስፈልጋል። ከሁሉም ይበልጥ ለምግብ እና ለዕለት ኑሮ የሚሆኑ ሸቀጦች ላይ መንግስት ከፍተኛ ጥረት ማድረግ አለበት። በጣም ከፍተኛ ጥረት ማድረግ አለበት። እንግዲህ ዓለም አቀፉ ህብረተሰብ በአሁኑ ሰዓት የምናገኘው ስንዴ ሁኔታ አስቸጋሪ ቢሆንም አዲስ አበባ ከተማ ውስጥ ተጀምሮ የነበረው ይሄ የዳቦ ስርጭት፣ የዳቦ ምርትና ስርጭት ጉዳይ እየተዳከመ ነው ያለው። እሱ ነገር መጎልበት አለበት። በተቻለ መጠን መንግስት እዚህ ላይ ሪስክ መውሰድ አለበት ብዬ ነው የማስበው። ይህን ለማድረግ ደግሞ አንደኛ ወጪውን መቀነስ፣ ሁለተኛ ፕሮጀክቶች የተወሰኑትን ፕሮጀክቶች ለአንድ ዓመት በይደር መያዝ፣ ገንዘብ አቅም ማሰባሰብ፣ ዲፕሎማሲያዊ የሆኑ ግንኙነቶችን አሻሽሎ ከውጭ የሚገኙትን እርዳታዎች ለመጨመር ሙከራ ማድረግ፣ እነዚህ ነገሮች እጅግ በጣም ወሳኝ ናቸው። የምግብ እህል በመጨመር ረገድ መንግስት ልዩ ሚና ወስዶ መስራት ያለበት ይመስለኛል። የሀገሪቱ የዋጋ ንረት ከባለፉት 3-4 ዓመታት እጅጉን እየናረ እየመጣ ነው እና ይህንን ደግሞ ለማስታገስ እንደ ዋነኛ የመፍትሄ ሀሳብ ተብሎ የሚቀመጠው የሀገር በቀል ኢኮኖሚ ስርዓቱን ማሻሻልና በተለይም ደግሞ በግብርና ምርቶች ላይ መፍትሄ ሀሳቦችን ማስቀመጥ ነው የሚሉ ሙያዊ ምክረ ሀሳቦች ይቀርባሉ። ይህንን ሀሳብ ወደ ተግባር ለማምጣት ወይም ደግሞ ሀገር በቀል ኢኮኖሚ ስርዓትን ለመዘርጋት መንግስት መጠቀም ያለባቸው ስልቶች ምን መሆን አለባቸው? ምን ምክንያት እንደሚሰጥ ባይገባኝም እነዚህ አሁን የተባሉት ነገሮች እውነት ናቸው። በተለይ ደግሞ መሰረታዊ የፍጆታ እቃዎች የሆኑትን ነገሮች ወደ ገበያ በማስገባት ወደ ህብረተሰቡ በማድረስ ሚና ያላቸው አካላትን የማበረታታቱ ነገር በተጠናከረ ሁኔታ እየሄደ ነው የሚል እምነት የለኝም። ኢትዮጵያ ውስጥ የምርት ማነስ ብቻ አይደለም ያለው፣ የምርት ብክነትም አለ። የምርት ማነስና ብክነት ብቻ አይደለም ያለው፣ የስርጭቱ አለመሳለጥም አለ። የስርጭት የአጠቃቀም ሁኔታ ሁሉ አለ እና ይሄ ምንድን ነው? እነዚህ ነገሮች ባለመኖራቸው የተነሳ ምንድን ነው መሰለ፣ የንግዱ ህብረተሰብ ከፍተኛ ትርፍ የሚያገኘው ከሰዎች ስቃይ ነው። ይሄ የታወቀ ነው፣ በዓለም ላይ ያለ ነገር ነው።
ስለዚህ ይሄ ምርትን አንድ ቦታ ላይ አግሮ የማስቀመጥ ነገር እነሱን ለመከላከል በተቻለ መጠን መሃል ያሉትን ይሄ ድለላና ተጠቃሚውና በህብረተሰብ መካከል አምራቹ መካከል ያሉትን ግንኙነቶች ለማውጣት እነዚህ የህብረተሰብ ማህበራት የሽማቾች የምን ጉልበታቸው ቢጠናከር አገልግሎት ሊሰጡ ይችሉ ነበር። እንደ መልካም አጋጣሚ ከሚወሰዱት ምክንያቶች አንዱ በተለይ ኢትዮጵያ በተለያዩ የኢኮኖሚ ስርዓት የተዘረጋ አኗኗር ዘይቤ የሚከተሉ የማህበረሰብ ክፍሎች አሉ ተብሎ ነው የሚታሰበው። ለዚህ መነሻ የሚደረገው ደግሞ የግብርና ምርት አንድ አካባቢ በሰፊው ይመረታል፣ አንድ አካባቢ ደግሞ አርብቶ አደሮችን ማግኘት እንችላለን። በአንደኛው አካባቢ አዝርቶችን በብዛት የሚገኙበት፣ በአንደኛው አካባቢ ደግሞ አትክልትና ፍራፍሬ የሚገኙበት። ይህ በራሱ የኢኮኖሚ ስርዓቱን ለማሳለጥ ወይም ደግሞ ወደ አንድ አምጥቶ የሀገራዊ ጥቅል ምርቱን ለማሳደግ የራሱ በጎ አስተዋጽኦ አለው ይባላል እና ይህንን እንዴት ይታዘቡታል? 66 ዓመተ ምህረት አንድ ኩዊንታል ስዴ አርሲ 6 ብር ነበር የሚሸጠው። ትግራይ ግን ረሃብ ነበር። ምክንያቱም ይህንን ስንዴ እንዴት አድርገን ነው ትራንስፖርት የምናደርገው? እርዳታ የመጡት በዚህ ላይ አንድ ሌላ መረጃ ሊጨምርልህ፣ እርዳታ ሊሰጡን የመጡት አብዛኛውን ገንዘብ ምንድን ነው ያደረጉት መሰለ? ትልልቅ የመርቸዲስ ትራኮች እህል ጭነው የሚያመላልሱ ተብሎ ተገዝተው መጡ። የኢትዮጵያ መንገድ ደግሞ ለእነሱ የተሰራ አልነበረም። ስለዚህ መርሴዲሶች ኢትዮጵያ ሲገቡ ምን አደረጉ? የኢትዮጵያ መንገድ በሙሉ አፈራረሱት። እና የዚህ አይነት ዝብርቅርቅ ሁኔታው ነበረ ያኔ ረሃብ ሲመጣ። ዛሬም ይሄ ነገር ጠፍቷል ማለት አይቻልም። ይሄ የምርት ስርጭት የምርት ብክነትን መቋቋም ምርት ካለበት አካባቢ ወደ ሌለበት አካባቢ በተቻለ መጠን በአነስተኛ ትርፍ የማሸጋገር የሚሰሩበት ሁኔታ በጣም የተመቻቸ ነው። ጥሩ ነው ብዬ ማመን ያስቸግረኛል። ጎጃም የተመረተ ምርት ቶሎ ወደ ሸዋ፣ ወደ ወሎ ሊሄድ የሚችልበት ሁኔታ፣ አርሲ የተመረተ ምርት ቶሎ ወደ ሌሎቹ አካባቢዎች የሚሄድበት ሁኔታ የማመቻቸቱ ነገር በጣም በጣም ወሳኝ ነው። የፖለቲካ ውሳኔም ያስፈልጋል። አንዳንድ ጊዜ በክልሎቹና በፌዴራል መንግስቱ መካከል ያሉት ግንኙነቶች አንዳንድ ጊዜ ምን ያህል እነዚህን ነገሮች ለማሳለጥ አንድን ችግር በተመሳሳይ ሁኔታ በተመሳሳይ አረዳድ ይዘው የሚሄዳቸው ብቃት ራሱ ጥያቄ ውስጥ ይገባል። ኢትዮጵያ የግብርና ስትራቴጂ ራሱን ይቻለ የግብርና ስትራቴጂ አላት ወይ የሚለው ላይ አላየውም። ምናልባት ሊኖር ይችላል። ምንድን ነው ያ ስትራቴጂ የሚለው ምንድን ነው? ለምሳሌ የማምረቱ ሁኔታ፣ የማሰራጨቱ ሁኔታ፣ የማሳደጉ ለምሳሌ እንደነዚህ አይነት የድርቅ የረሃብ እና የኑሮ ውድነት ሁኔታዎች ሲከሰቱ ግብርናው ዋነኛው የምርት ማግኛችን ምንጭ በመሆኑ እንዴት አድርጎ ነው እነዚህን ነገሮች ለመቋቋም እንጠቀምበት የሚለው የተሳለጠ የተናበበ ስትራቴጂ አለ ወይ የለም ወይ? ይህን ስለማላቅ እዛ ላይ ኮሜንት ማድረግ አልችልም። ግን ግብርናው አንድ ሰሞን ልክ አሁን ይኸው በክለስተር ሲያሩ በኩታ ገጠም ማሳ በሚታረስበት ጊዜ ይሄውላችሁ ከአርባ ኩንታል ወደ 80 ኩንታል በሄክታር ሄደናል እየተባለ በሚዲያ በከፍተኛ ደረጃ እየተስተጋባ የሚነገረው ነገር ቀጣይነቱ ምን ያህል ነው የሚለው ነገር ላይ ማረጋገጥ ያስፈልጋል። ምን ያህል ነው ይሄ ነገር ቀጣይነቱ? የት ነው እየሄደ ያለው? ምክንያቱም ለአንድ ሰሞን ፍጆታ ብቻ አንዳንድ ነገሮችን ላይ ድረስ እንለጥጣቸውና ከዛ በኋላ ዝም እንላለን። ይሄ ማለት ምን ማለት ነው? የተሳለጠ ስትራቴጂ አለው የሚለውን ጥያቄ ያስነሳል። ስለዚህ እነዚህን ነገሮች የገመተ እነዚህን ነገሮች አርቆ ያስተዋለ አሁን ያሉትን የኑሮ ውድነቱን ድርቁን ያስተዋለ ስትራቴጂ ካለ እሱም ግብርና ነው አይደለም? ብዙ ከብቶች እየሞቱብን ነው። እንግዲህ እነዚህ ከብቶች አሁን በኢትዮጵያ ውስጥ በእውነት ለከብቶች መኖ ይሄን የሚበቅልበት ቦታ የለም፣ በብዛት የለም። ለምን ይህን አንቲስፔት አላደረግንም ወይም ለምን አልገመትንም የሚሉት ገና ብቅ ሲል ነገሩ ለምን አልገመትንም የሚሉት ነገሮች ጥያቄ ውስጥ ይገባሉ። እና ግብርናው ላይ የሚጀመሩ ነገሮች ቀጣይነት መረጋገጥ ይኖርበታል። በተለይ ደግሞ ለምሳሌ ሁሉም አካባቢዎች ተመሳሳይ ምርት አይሰጡም፣ አምራችነታቸውም የተለያየ ነው። በአሁኑ ሰዓት እነዚህ አይነት ችግሮችን ለመቋቋም የምንችለው አምራችነታቸው እጅግ በጣም ከፍተኛ የሆኑትን አካባቢዎች ላይ ትኩረት ሰጥተን መስራት ይኖርብናል ማለት ነው። ኩታ ገጠምም ይሁን የበጋ መስኖም ይሁን አሁን የመኸር እርሻም ይሁን ምን አርብቶ አደር አለ፣ አርሶ አደር አለ። አርሶ አደሩ የሚያመርተው አርብቶ አደሩ ይፈልገዋል፣ አርብቶ አደሩ የሚሰራው
ይሄኛው ይፈልጋል እና በተረጋጋ ሁኔታ ውስጥ ብቻ ሳይሆን እንደዚህ አይነት ቀውስ በሚነሳበት ጊዜ እነዚህ የኢኮኖሚ ሴክተሮች አንድ ላይ ተናበው የሚሄዱበት ስትራቴጂ የምርት ስፔሻላይዜሽን እንደየኤሪያቸው ለምሳሌ ጤፍ በብዛት የሚያመርቱ አካባቢ በጤፍ ስፔሻላይዝ ያደረገ እንዲሄድ በቆሎ የሚያመርተው በቆሎ እንዲሄድ እንሰት የሚያመርተው እንሰት ከዛ እነዚህን ስፔሻላይዝ ያደረጉ አካላት ወይም አካባቢዎች በንግድ ትስስር በንግድ ትስስርና በሸቀጥ ዝውውር አማካይነት ማስተሳሰር ይሄም የግብርና ስትራቴጂው አካል ነው። እነዚህ ነገሮች ተጀምሮ ነበር አሁን ይሄ ስፔሻላይዝ ማድረግ በኋላ ለምን እንደሆነ አላቅም ቀርቷል። ምናልባት ሌላ የተጠና ነገር ሊኖር ይችላል እሱንም አላየሁም። እነዚህ ነገሮች ናቸው የሚጎሉት። የቢቢሲ ጋዜጠኛ ደብረ መካንዚ የምትባል ሴትዮ ስለ ኢትዮጵያ የጻፈችው የኢትዮጵያ ረሃብ ምን ትለዋለች? ፋሚን ኢን ዘ ሚድል ኦፍ ጄኔቲክ ፕሌንቲ ነው የምትለው። ምን ማለት ነው? የሚበላ ነገር በበዛበት አገር ውስጥ የሚከሰት ረሃብ። አንደኛ አበላላችን ራሱ ምን በላው ገባ? ለምሳሌ ጤፍ ምን በላ ከሆነ በቆሎ ለኛ የተሰራ ምግብ አይመስለንም። በአካባቢያችን ብዙ የሚበሉ ነገሮች አሉ። ብዙ በጣም በርካታ ነገሮች የሚበሉ አሉ። ወደ ምግብ ስርዓታችን ውስጥ ያላስገባናቸው በእንስሳት ደረጃ ያሉትን ተው ልንጸየፍ እንችላለን። በሃይማኖታችን በቅጠል ደረጃ ያሉትን እንኳን አንበላም። ስለዚህ ይሄ ሁሉ እነዚህ አሁን ምልህ ነገሮች በሙሉ በአጠቃላይ ኢንቲግሬትድ በሆነ የአግሪካልቸር ስትራቴጂ ውስጥ የሚገቡ ናቸው። ዝም ብሎ የሆነ የአንድን ሄክታር የምርት መጠን ማሳደግ ብቻ ታርጌት የሚያደርግ ስትራቴጂ ሳይሆን የሚመረትበትን ኦኬ የተመረተው ነገር የሚሰራጭበትን እንትኑ የምንመገበው ነገር ዳይቨርሲፋይ የሚያደርግበትን አመራረታችን ራሱ ስፔሻላይዝ የሚያደርግበትን ነገሮች ሁሉ መያዝ ይኖርበታል። እነዚህን ነገሮች የያዘ ነገር ያግድ ያስፈልገናል። ካለም ጥሩ መሬት ላይ ወረድና እንየው። ለምሳሌ እንደ ሶማሊያ ወይም ደግሞ ሰሃራ ዴዘርት ውስጥ እንዳሉት ሀገሮች ምድረ በዳ አይደለችም ኢትዮጵያ። 60% የሚሆነው ቦታዋ በጥንቃቄና በደም ፕሮጀክትድ በሆነ ስትራቴጂ ካመረትክ የአንድ ዓመት የድርቅ ዘመን አይደለም የአስር ዓመት የድርቅ ዘመን ሊያስተላልፍ የሚችል ምርት መያዝ ትችላለህ። የምርት ስቶሬጃችን ራሱ ስቶር የምናደርግበት ከ100 ከ200 ዓመት በፊት በነበረ የምርት ማከማቻ ስርዓት እኮ ነው ዛሬም ገበሬው ምርት የሚይዘው። በጣም በጣም የሚያሳዝነው ምንድን ነው መሰለ፣ ብቃቱ ሳይሆን እውቀቱ እያነሰ መጎዳታችን በጣም ያሳዝናል። ከህዳሴ ግድብ ጋር በተገናኘ የምዕራባውያን ተጽዕኖ በተለይ ለባለፉት 2 ዓመታት ኢትዮጵያ ላይ ጠንከር ብሎ ተስተውሏል። ይህም በፖለቲካዊም ኢኮኖሚያዊ ጉዳዮችም የራሱን የሆነ አሉታዊ ተጽዕኖ ፈጥሯልና ይህ ደግሞ በተለይ ሀገር በቀል ኢኮኖሚ ከማሳደግ አኳያ ጥሩ አጋጣሚ ይፈጥርላታል የሚሉ ወገኖች አሉ እና ኢትዮጵያ ተጠቅማበታለች እውነት? እኔ አንዳንድ ጊዜ እነዚህ አገር በቀል ምልህ ከዓለም ጋር እንዴት አድርገን እንሰለፍ የሚሉት ነገሮች በሙሉ በጣም ይከብዱኛል። ምክንያቱም ይኸውልህ ኢትዮጵያ ገና በዓለም መድረክ ላይ አንቱታን ያገኘ የኢኮኖሚ መስተጋብር ይዛ የቀረበች ሀገር አይደለችም። ትልቁ መለያ ባህሪዋ ድህነት ነው። የትም ሀገር ብትሄድ፣ እኔ አሜሪካም አውሮፓም ብዙ ዘመናት ኖር ያለውኝ፣ ማንኛውም አውሮፓዊ አገር ኢትዮጵያ የሚለውን ሰው ሲሰማ ከጎኑ ድህነት የሚለውን ነው የሚያነበው። ድህነታችን ደግሞ ዋነኛ መሰረታዊ መነሻው ውስጣችን ያለው ችግር ነው። ውስጣችን ያለው ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ችግር ተስማምቶ ተደማምጦ የሀገርን ሀብት በአግባቡ ለመጠቀም ራስን ያለማዘጋጀት፣ ብልጥ ያለመሆን። ያ ምንጊዜም ቢሆን ልንገርህ፣ እኛ ለብቻችን የምንገነባው ኢኮኖሚ የሚባል ነገር የለም። በዓለም ህብረተሰብ ውስጥ ነው ያለ ነው። እኛ ራሳችን በህዝብ ብዛታችን፣ በቆዳ ስፋታችን ትልቅ ገበያ ነን ለዛ ህዝብ። ይህንን ብቃት ይህን አቅም በትክክል ይዘን እዛ መቅረብ የምንችለው እኛ እዚህ መደማመጥ ስንችል ነው። እኛ እዚህ ፍላጎታችንን ማወቅ ስንችል ነው። እኔ አገር በቀል ኢኮኖሚ የምለው ራስን ማወቅ ላይ የሚሰራውን ስራ ነው። ራስን ማወቅ ላይ፣ ራስን አቅም መለየት ላይ ያለውን ነው የማየው። ከዛ በኋላ ከሌሎች ጋር ራስን በንጽጽር ይዘህ ስትቀርብ ሰጥተ በመቀበል በኢንትረስት ላይ የተገነባ ልብ ሰጥተ በመቀበል ስርዓት ውስጥ የራስን የውስጥ ጥንካሬን ይዘ ጀርባህን ሳትጠራጠር ፊት ለፊት ከመጣው ጋር ጥቅምህን ይዘ መደራደር ትችላለህ። ይሄ ነው ለእኔ አገር በቀል የምለው ይሄንን ነው። ይሄንን ለማድረግ ኢትዮጵያ በአሁኑ ሰዓት አቅም አላት ወይ?
የላት አቅምም ስለሌላት ነው። ለምሳሌ ልንገር አንድ ነገር በጣም የሚያስገርመኝ ነገር፣ አገዋ ቀረ ተብሎ ይሄና ለቅሶ ሲለቀስ ለ115 ሚሊዮን 120 ሚሊዮን ህዝብ ላለበት ትልቅ ገበያ ብዙ ነገሮች ሊያመርት ለሚችል ትልቅ አገር አገዋ የሚባል ከቀረጥ ነፃ ኤክስፖርት የምናረገው ነገር አሁን ቀረጥ እየከፈላችሁ ኤክስፖርት ማድረግ ትችላላችሁ ስለተባለን ኡታ ሚዲያችን በሙሉ ሲጮህ ሰማ። በጣም ነው የሚያሳዝነው። አብዛኛው ሀገር እኮ በአገዋ አይደለም የሚኖረው፣ ቀረጥ እየከፈለ እያስገባ ነው የሚነግደው። እኛ ሁል ጊዜ ቀረጥ የማንከፍልበት ገበያ እየፈለግን የምንኖር ከሆነ ጥገኝነትን ነው እየለመን ያለ ነው። ቀረጥ ከፍለን የምንሸጥበት ገበያ እንድናገኝ ራሳችንን ማብቃት አለብን። አገዋ ቀረ እና ወደ 1 ሚሊዮን የሚሆኑ ሰዎች ከስራ ሊፈናቀሉ ነው። ስለዚህ ሙሾ መቀመጥ ማልቀስ፣ እንዲህ አይነት ውስብስብ የሆኑ ኢኮኖሚ አስተሳሰቦች በጠራ ሁኔታ በደንብ መታወቅ የቻሉ አይመስለኝም። ዛሬ ዓለም ገባህ በአንድ ሀያል አገር የምትመራበት ኢኮኖሚውም ወታደራዊ የሆነውም ሁኔታ ፖለቲካዊም የሆነ ሁኔታ በአንድ ሀያል አገር ውሳኔ በአንድ ሀያል አገር ተቆጣጣሪነት የምትኖርበት ሁኔታ እየቀረ ነው። ሁለተኛው ክንፍ እየተፈጠረ ነው። እዚህ ክንፍ ውስጥ መሀል ላይ እንደ ሳንድዊች ሆነው የሚገቡት እነማን ናቸው? ኢትዮጵያና አፍሪካ ሀገሮች፣ ሌሎች ሀገሮች ናቸው። ስለዚህ ሳንድዊች መሆንህን መረዳት አለብህ። ወቅታዊ ሁኔታዎችን መመዘን ይኖርብሃል። ኢትዮጵያ እኮ ገባ ኢትዮጵያ አንድ ድሃ ብለው የሚጠሯት ሀገር ካስቀመጥንላት የሰልፍ ረድፍ ወጥታ እየተንቀጨቀጨች ስለሆነ ባርጩሜ ሸንቆጥ አድርጋችሁ መልሷት ተብሎ በሚያዋክቡን ሰዓት ላይ ማንም ሀገር ላይ ያልተደረገ የሴኪሪቲ ካውንስል ስብሰባ በኢትዮጵያ ላይ በሚደረግበት ሰዓት ላይ ይብዛ ሚነስ እጃቸውን አውጥተው ኢትዮጵያን ተዋት ያሉት ቻይናና ራሽያ ናቸው፣ ህንድ ናቸው። ዓለም በውለታ ላይ አይደለም የተመሰረተችው፣ በጥቅም ላይ ነው የተመሰረተችው። ግን በካሃዲነት ላይም አይደለም የተመሰረተችው፣ የሰውን ውለታ በመብላትም ላይ አይደለም የተመሰረተችው። ይሉኝታ አለ። ኢትዮጵያ ደግሞ ይሉኝታ አላት፣ ትልቅ ይሉኝታ ያላት ሀገር ናት። እንደውም እኛን ብዙ የሚጎዳን በግለሰብ ደረጃ ይሉኝታ ነው የሚጎዳን። እና ኢትዮጵያ እንዴ ወዳጆቿንም ማስቀየም የለባትም። ቀጥላም ደግሞ ያለውን ወደፊት የሚመጣውን የምዕራቡንም ዓለም ወዳጅነት ጨርሳ ማሽቀንጠር የለባትም። ስለዚህ ሚዛን መጠበቅ አለባት። ስለዚህ በሩሲያ እና በዩክሬን ጉዳይ ላይ ውይይት በሚደረግበት ጊዜ ኢትዮጵያ ትክክለኛ አቋሟን ተናግራለች። ሁለታችሁም ወዳጆቼ ናችሁ፣ ጠላቶቼ አይደላችሁም። ሁለታችሁ ወደ ጠረጴዛ ዙሪያ መጥታችሁ ተወያይታችሁ ችግራችሁ እንድትፈቱ አበረታታለሁ። የተባበሩት መንግስታት ድርጅት ውስጥ ድምፅ አልሰጠችም ማለት ምን ማለት ነው? ስብሰባው መጀመሪያውኑ እንዲደረግ አልፈለግኩም ማለት ነው፣ መልእክቱ ለሚገባው ሰው ማለት ነው። ስለዚህ ተገቢ አቋም ነው። የሀገሪቱን ኢኮኖሚ ያሳድጋሉ ተብሎ ከሚታሰቡት ጉዳዮች አንዱ የኢንዱስትሪዎች መስፋፋት ነው። ምክንያቱም የኢንዱስትሪዎች መስፋፋት ሰራተኛውን ወገንና እንደዚሁም ደግሞ አምርቶም ለተጠቃሚው ለማድረስ ሁለንተናዊ ሚናቸው ከፍተኛ ነው። ነገር ግን መንግስት በአሁኑ ሰዓት በተለይም ደግሞ በኢንዱስትሪዎች በኩል ያለው እንቅስቃሴ በጣም የተቀዛቀዘበት ሁኔታና ትኩረትም ያልሰጠበት አጋጣሚ ተፈጥሯል እየተባለ ይታማልና እዚህ ጋር ያለዎት ሙያዊ ትዝብት ምንድን ነው? ሚናቸው የጎላ ነው ተብሎ ይታሰባል ወይ? አንዳንድ ጊዜ እነዚህን የኢኮኖሚ ሴክተሮቹን በየራሳቸው እንደ አንዳንድ ነጻ ደሴቶች አድርገን የምንመለከታቸው ከሆነ የትም አንደርስም። ግብርናው ብቻውን፣ ኢንዱስትሪ ብቻውን፣ ሰርቪስ አካባቢው ብቻውን፣ እንደዚህ በነዚህ በሶስቱ አካላት መካከል መናበብ መኖር አለበት። አንተ የኢንዱስትሪ ማዕከል በምትገነባበት ጊዜ የኢንዱስትሪ ማዕከልህ ማንን ተማምኖ ነው ማዕከል የሆነው? አንደኛ ተቀባይ የሆነውን የሰርቪስ ሴክተር፣ ሁለተኛ አቀባይ የሆነውን የግብርና ሴክተር። ሁለቱን አንብቦ ነው መሄድ ያለበት። ተናበዋለ ወይ ነው የኔ ጥያቄ። ሁልጊዜ ማነሳው ይሄ ነው። ለምሳሌ የኢንዱስትሪ ማዕከላት ተገንብተዋል በየቦታው። ፉክክር ይመስላል፣ ልክ እንደ ዩኒቨርሲቲዎቹ ገባ። የኢንዱስትሪ ማዕከል ሁሉም ቦታ ተገንብተዋል። እሰይ፣ ለምን ስፔሻላይዝ አናደርግም? ኢትዮጵያ እኮ ለረጅም ጊዜ ኤርትራ ከመገንጠሏ በፊት የኢትዮጵያን ታሪክ ብዙ ሰዎች ለማወቅ አይፈልጉም እንጂ ሶስት የኢንዱስትሪ ቀጠናዎች ብቻ ነበራት፤ ድሬዳዋ፣ አቃቂ አዲስ አበባ እና ኤርትራ።
አስመራ እነዚህ ነበሩ የኢንዱስትሪ ማዕከሎቹ። እነዚህ የኢንዱስትሪ ማዕከሎች ስትገነባ የፓወር የኃይል አቅርቦትን የሰው ኃይል አቅርቦትን የጥሬቃ አቅርቦትን እነዚህ ነገሮች በሙሉ አስተውለህ ነው። አሁንም ምትገነባቸው የኢንዱስትሪ ማዕከሎች ግን ምን አስተውለህ ነው? ምን አነበህ ነው? ከውጪ ጥጥያ መጣዚ ሸሚዝ ልትሰራ ነው? ይሄን እንዴት የኢንዱስትሪ ማዕከል ትለዋለህ? ከውጪ ቃያ መጥሬ የቃያ መጣ መታመርትበት ኢንዱስትሪ ያንተ ኢንዱስትሪ ለመሆኑ ምን ነው ማረጋጋጫ? የዓለም የገበያ ሁኔታ የዓለም ሁኔታ በተቃወሰ ቁጥር ያንተ ኢንዱስትሪ ሊተኛ ነው ማለት ነው። ስለዚህ መናበብ መኖር አለበት። በመጀመሪያ ደረጃ መናበብ አለባቸው እነዚህ ሴክተሮች። የት ቦታ ላይ ነው ኢትዮጵያ ውስጥ እነዚህ ተሳልጠው እየተናበቡ ያሉት ስትል ነው የኢንዱስትሪ ማዕከላትን የምትመሰርተው። እኔ እንደዛ ነው የማስበው። እንግዲህ ምናልባት የማስበው ደግሞ በጣም በረቀቁት ባለስልጣኖች ዘንድ ስሜት ላይ ሰጥ ይችላል። ምክንያቱም በኢትዮጵያ ውስጥ በሁሉ ነገር ጥረት የምናደርገው ምን እንደሆን ታውቃለህ? በሁሉ ነገር እኩል መሆን ነው የምናስበው። በቃ እኩልነትን ብቻ ነው አስበን የምንሄደው። አንዳንድ ጊዜ በታሪክ አጋጣሚ በመካከላችን የተፈጠሩ ልዩነቶች ላለው መሰረታዊ እድገታችን ሊረዱ እንደሚችሉ አንገነዘብም። ለምሳሌ አስብ፣ አርሲና ባሌ ከዚህ በፊት የተልባ የስንዴ ከፍተኛ አምራች አካባቢ ነበሩ፣ ኮሜርሻል ፋርም ነበረ። ምንድን ያደረግ ነው? እነሱን የበለጠ አጎልብተን በዛው ስፔሻላይዝ እንዲያደርጉ ከማድረግ ይልቅ ስርዓቱ ሲቀየር በሙሉ ነው ያጠፋናቸው። ስለዚህ እኔ መናበብ፣ ኢኮኖሚያችን እየተናበበ መሄድ አለበት። እየተናበበ ሲሄደ የኢንዱስትሪ ማዕከሎቹ ራሳቸው ዋጋ ይኖራቸዋል። መጥፎ ነገር ተናገረ አይበሉኝ እንጂ ኢትዮጵያ ውስጥ ከተሰሩት የኢንዱስትሪ ማዕከላት እጅግ በጣም ጥቂቱ ብቻ ሰክሰስፉል እንደሚሆኑ ነው የሚታየኝ። ምክንያቱም እነሱም ቢሆኑ ከአካባቢያቸው ጋር በትክክል ተናበው የውጭውን ተጽዕኖ በከፍተኛ ደረጃ ቢያንስ 65% ጊዜ ተቋቁመው ሊራመዱ የሚችሉ የኢንዱስትሪ ማዕከሎች ከሌሉን በስተቀር የኢንዱስትሪ ማዕከል እኮ ስለተገነባ ዝም ብሎ ሰው አይቀጠርም። ኢንዱስትሪው በመጀመሪያ ደረጃ ራሱ ገንዘብ ማምረት መጀመር እኮ አለበት። ዓለም አቀፍ ደረጃ ያለው የፖለቲካ ስርዓት መናወጥ በሀገር ውስጥ ያለውን ኢኮኖሚ ከማዛባቱ ቀላል የሚባል አይደለምና፣ ስለዚህ አሁን የዓለምን ኢኮኖሚ ስርዓት ባማከለ መልኩ እንዴት ራሷን ማደራጀት አለባት ኢትዮጵያ? የምዕራቡ ኢኮኖሚ ያለሙትን አገሮች ኢኮኖሚ ሁል ጊዜ ጥገኛ አድርጎ ይዞ መሄድ ነው እንጂ የሚፈልገው በራሳቸው አቅም ተገንብተው እንዲመነደጉ እንዲያድጉ አይደለም። ይሄ እውነት ነው። አንተ ለምሳሌ ሱቅ አለህ እንበል፣ ጎረቤትህ እዛ ቦታ ላይ ደግሞ አንድ ሱቅ መክፈት የሚፈልግ ሰው አለ እና ለዛ ሰው ሱቅ መክፈት ትፈልጋለህ? ምንም ችግር የለም ብለህ አንተ የምትሸጠውን እቃ በሙሉ ከነ መሸጫ ዘዴው ከነ ገበያ አካባቢህን በሙሉ በላንተም ሽጥና ተጠቀም ብትለዋ የአንተ ጥቅም አይጎዳም? ስለዚህ ምዕራባውያን በመጀመሪያ ደረጃ ይህንንም ነው ብዙ ጊዜ የማንረዳው። ኢንዱስትሪ አሳድጋለሁ ስትል የአንተ ኢንዱስትሪ የእነሱ ቴክኖሎጂ ጥገኛ እንዲሆን ይፈልጋሉ። ለዚህ ነው አሁንም የገነባናቸው የኢንዱስትሪ ማዕከሎቻችን የማን አገር ቴክኖሎጂ ጥገኛ ናቸው የሚለው መጠየቅ ይኖርብናል። በአንድ ጊዜ ነፃ መውጣት አንችልም፣ ግን በዓለም ውስጥ ባለው መድረክ ላይ ኮምፒቲቲቭ የሆነ አድቫንቴጅ የውድድር አድቫንቴጃችንን መጠበቅ አለብን። ለዚህም ነው ለምሳሌ ውድድር ባለበት ሁኔታ ከቻይናም የተወሰነውን ከምዕራባውያንም የተወሰነውን እየወሰድን እያዳቀልን እነሱን እያወዳደር ናቸው የምንሰራ ከሆነ እኛ የምናመልጥበትንም መንገድ እየሰራን እንሄዳለን። ስለዚህ ቀጥታ ምዕራባውያን ላይ ሄዶ መንግስት አለመዘፍዘፉን እንደ ወንጀል አንውሰደው። የእነሱን እርዳታና የእነሱን ግብአት ለማግኘት ሲባል እነሱ ደጅ ላይ ሄዶ እንትን ጋቢያችንን ማንጠፍ አዋጭ አይደለም፣ በፍጹም የሚያዋጣ አይደለም። መንግስት እንደዛ ባለማድረጉ ነው እንደውም ሊመሰገን የሚፈልገው። ቀጥሎ ምስጋና ሊያገኝ የሚችለው ደግሞ ምንድን ነው ያዘጋጀው አማራጭ። ለምሳሌ በመካከለኛ ደረጃ ከሌሎቹ በጣም ከተመነደጉት ትንሽ ዝቅ ባለ ደረጃ ያሉትን እንደ ህንድ፣ እንደ ብራዚል፣ እንደ ደቡብ አፍሪካ እንደዚህ ከነዚህ ሀገሮች ጋር ያለ የኢኮኖሚ ግንኙነት የቴክኖሎጂ ትስስር ምን ይመስላል? ለመሰል እነሱም ማደግ ይፈልጋሉ።
እነሱም ባላጋራ አላቸው ጥገኛ የሚያረጋቸው አንተን ለጊዜው ጥገኛ የማድረግ ፕላናቸው ዝቅ ስለሚል ከነሱ ጋራ እየተገናኘ ማደግ የምትችልበት መንገድ መቀየስ ተገቢ ይሆናል። ይሄም ራሱን የቻለ የእድገት ስትራቴጂ እንግዲህ የ5 አመት የ10 አመት ስላለ በዛ የሚሄድ ይመስለኛል። ጠቅላይ ሚኒስትር ዶክተር አብይ አህመድ በህዝብ ተወካዮች ምክር ቤት ቀርበው አጠቃላይ የኢኮኖሚ እንቅስቃሴ በገለጹበት ወቅት ከፍተኛ የሆነ የፖለቲካ ቀውስ በሀገሪቱ ውስጥ ቢኖርም አበረታች የሚባል እንቅስቃሴ ታይቷል የሚል ሪፖርታቸውን አቅርበዋል። ይህ ደግሞ በበርካቶች ዘንድ ትችት አስከትሎባቸዋል። ምክንያቱም የሀገሪቱ ኢኮኖሚ አደገ ማለት በእያንዳንዱ ቤተሰብ ውስጥ መገኘት መታየት ነበረበት ሲሉ ይስተዋላል። እና እርስዎ አጠቃላይ የእርሳቸውን ንግግር በምን መልኩ ይለኩታል? ሰብአዊ ልማትና የሀገር ኢኮኖሚ እድገት ሁለቱ የተለያዩ ነገሮች መሆናቸውን ብዙ ጊዜ ፊት ለፊት የሚነግረን ሰው የለም። ልማት የሚለው በቀጥታ በእያንዳንዱ ቤተሰብ ውስጥ ያለው እድገት በምግብ ራስን በመቻል በቤተሰብ ደረጃ በምግብ ራስን በመቻል በሀገር ደረጃ በምግብ ራስን በመቻል ብዙዎቹን ፍጆታዎች አግኝቶ በጤና እንክብካቤ፣ በትምህርት በእንደዚህ ሁኔታ የሚገኙት ናቸው ዲቨሎፕመንት አክቹዋል ዲቨሎፕመንት የሚባሉት። የኢኮኖሚ እድገት ግን የምታደርጋቸው ኢኮኖሚያዊ እንቅስቃሴዎች ሁሉ ድምር ውጤት ነው። ኢትዮጵያ 4.5 ቢሊዮን ዶላር የሚያወጣ ህዳሴ ግድብ እየሰራች ነው አይደለም? ኢኮኖሚያ ውስጥ ሪፍሌክት ያደርጋል። ኢንፍራስትራክቸር ዴቨሎፕመንት ፓወር ዴቨሎፕመንት ስለሆነ ማለት ነው። የምትሰራቸው የሚሰሩ ትልልቅ ህንፃዎች፣ የሚሰሩት መንገዶች፣ እነዚህ ከተማዎች፣ የምትገነባቸው ከተማዎች፣ እነዚህ ሁሉ ኢኮኖሚክ ፋክተር ውስጥ የኢንፍራስትራክቸር ዴቨሎፕመንት ስለሆኑ ኢኮኖሚክ ፋክተራይዝ ያደርጋሉ ወደ ኢኮኖሚ። በዚህ ሁኔታ ስትመለከተው ከዓለም አቀፉ ህብረተሰብ ኢኮኖሚ እድገት ጋር ያንተን ጂዲፒ ምናምን ስታየው ከፍ ይላል። ሀብት አለ፣ ሀብት ነው። ያ ሀብት አንዳንዱ የተኛ ሀብት ነው። ለምሳሌ አሁን ህንፃ ከሰራው በኋላ እኮ ቆሟል፣ በቃ አያመርትም። የአንድ ሀገር ኢኮኖሚ በጣም ወደ ጤናማ ወደሆነ ዴቨሎፕመንት ሊሄድ የሚችለው ኢኮኖሚው ፕሮዳክቲቭ ሲሆን ነው። ፕሮዳክቲቭ ኢኮኖሚ ሲሆን፣ አምራች ኢኮኖሚ ሲሆን። ይሄኛው ግን እስካሁን ድረስ ገንዘብ ኮንሲውም የሚያደርግ እድገት ነው። ድልድይ ስራው ገንዘብ ነው የሚወጣው። ለምሳሌ አሁን ፈጣን መንገድ ሰርተሃል እንበል። ይሄ ፈጣን መንገድ በቀን ስንት መኪና ነው የሚመላለስበት? ስንት ብር ገቢ ያገኛል? ኤክስፕሬስ ስለሆነ ገንዘብ ኪራይ ስለሆነ በቀን ለአራት ሰዓት ነው የሚሰራው? ለሁለት ሰዓት ነው የሚሰራው? ለአምስት ሰዓት ነው የሚሰራው? ለስን የተኛ ካፒታል ማለት ነው። ባቡሩ ለምሳሌ የባቡር ሀዲድ ዘርግተሃል፣ እሱ ሀብት ነው። ሀብት ፈሶበታል። ስንት ባቡር ነው የሚሄድበት በቀን? ስንት ፉርጎ የሚስብ? ምንድነው እቃ የሚያመላለሰው? ለዚህ ሁሉ ማተር ያደርጋሉ። ለምሳሌ መንገዶች ተሰርተው ብትመለከት ብዙ የሚያልፈው መኪና ምርት የጫነ አይደለም። ቡና፣ አናናስ፣ ሙዝ የጫነ መኪና አይደለም። ሲያልፍ የምታየው ነው አሸዋ የጫነ ነው። አሸዋ ጭኖ የት ነው የሚወስደው? አዲስ አበባ አምጥቶ ምንድን ነው የሚያደርገው? ህንፃ። እና እነዚህ የኢኮኖሚክ ዳይናሚክሱ በደንብ መታየት ይኖርበታል። ኢትዮጵያ በኢኮኖሚዋ እያደገች ነው ወይ? እንዲህ ላታድግ ነው እንዴ? ከተማ እኮ እየገነባች ነው፣ መንገዶች እየሰራች ነው፣ ትልልቅ ፕሮጀክቶች እኮ እየሰራች ነው። እነዚህ እኮ አሁን ዛሬ እዚህ ያሉት ፓርኮቹ ምኖቹ የጎርጎራም እነዚህ ሁሉ እኮ ኢኮኖሚክ ፋክተራይዝ ያደርጋሉ። ኢኮኖሚ ውስጥ ግን በቤተሰብ አይደለም በሀገር ደረጃ የምግብ አቅሟን ገንብታለች ወይ? አልገነባችም፣ አልቻለችም፣ ራሷን አልቻለችም። በሀገር ደረጃ የምግብ አቅሟን አልገነባችም። ምንድን ነው ምርቱ ነዋ። የምርቱ ለምሳሌ በሀገር ደረጃ የሚመረተው የምግብ ምርትና የህብረተሰቡ የመግዛት አቅም መቀራረብ አለበት። ምርቱ ኖሮ አቅሙ ከሌለ፣ አቅሙ ኖሮ ምርቱ ከሌለ ችግር አለ። አቅሙም ከሌለ ምርቱም ከሌለ ምንድን ነው የሆነው? ረሃብ ነው የሚመጣው፣ ችግር ነው የሚመጣው፣ የኑሮ ውድነት ነው የሚመጣው። ስለዚህ እዚህ ስቴጅ ውስጥ ነው ያለ ነው። አንዳንድ ጊዜ እነዚህ በእንትን በስታቲስቲክስ እና በኢኮኖሜትሪክስ የሚመጡ እንትኖችን ለህዝብ መንገር ተገቢም አይደለም። ለህዝቡ መንገር ያለብህ ምንድን ነው መሰለ፣ ትላንትና አንድ ሊትር ዘይት 200 ብር ትገዛ ነበረ፣ ዛሬ 20 ብር ሆኗል። ይሄ ነው ትርጉም ያለው። እውነተኛው እድገት ማለት ለህብረተሰቡ ይሄ ነው። የልብስ ዋጋ እንዲቀንሷል፣
የህክምና ድሮ ከባድ ህክምና ለማድረግ ህንድ ትሄድ ነበር፣ ዱባይ ትሄድ ነበር። ዛሬ ግን እዚሁ ታገኘዋለህ፣ በራስህ ብር ትገዛዋለህ። ይሄ ነው አክቹዋል እድገት። እዚህ ቦታ ላይ ለመድረስ ነው ትግሉ። እነዚህን ነገሮች ባለማድረሱ መንግስት ብቻውን ተወቃሽ አይደለም። ይህንን በደንብ ማየት አለብን። ህብረተሰቡ ራሱ ለዚህ የተዘጋጀ ህብረተሰብ ነው ወይ የሚለውንም ማየት ይኖርብናል። በቁጠባ የሚኖር ህዝብ ነው ወይ? የሚፈልገውን በትክክል የሚያውቅ ነው ወይ? እኔ እንዴት ሆኖ ማወቅ እንዳለበት አላውቅም። እንደዛ ነው ወይ? በእያንዳንዱ ነገር ላይ ሁልጊዜ አንተ ጋር ትምህርት ቤት ተሰርቷል፣ እኔም ጋር ካልተሰራ ሞታለሁ። እንዴ ቆይ እንጂ አንተ ጋር ስንት ተማሪ አለ? 100 አንተስ ጋር 1000 ቆይ ለአንድ ሺው እንስራና ለመቶ ደግሞ 1000 ስትሆኑ ማነው አይሰማህም? እና ሁላችንም ልንገርህ፣ የኢትዮጵያ የሚባለው ሀብት ልክ እዚህ በኬሻ ላይ እንደተሰጣ ተደርጎ ሁላችንም አይናችንን አነጣጥረን የምናየው የራሳችንን ድርሻ በውጭ ቀን ለመሄድ ነው እንጂ ቆይ እስቲ ይህንን ሀብት እንዴት አድርገን ነው ለጋራ ጥቅም የምንጠቀምበት የሚለውን አይተን አናውቅም። ይህንን ነው ደግሞ ስርዓቱ ያስተማረን። ባለፉት 50 ዓመታት ጊዜ ውስጥ የዚህ አይነት አስተሳሰብ ነው ጭንቅላታችን ውስጥ ገብቶ ያለው። የሀገሪቱን ጥቅል ኢኮኖሚ ከማሳደግ ረገድና አገር በቀል ኢኮኖሚውን የበለጠ እንዲያድግ ከማድረግ አኳያ የባለሀብቶች ሚና ቀላል የሚባል አይደለም። ነገር ግን ኢትዮጵያውያን ባለሀብቶች በአብዛኛው ህብረተሰብን ከሚያሳድግ የኢኮኖሚ አማራጭ ይልቅ ህንፃዎችን ገንብተው እያከራዩ ቁጭ ማለትን የሚመርጡ ባለሀብቶች በርካቶች ናቸውና ባለሀብቶቹ የሰው ኃይልን ሊያንቀሳቅስ የሚችል ሀብት ላይ መሰማራት ያቃታቸው ለምንድን ነው? መጀመሪያ ባለሀብቱን ይኸው፣ ሁለተኛ ይህንን ባለሀብቱ የፈጠረውን ስርዓት ይኸው፣ ሶስተኛ አሁን ያለው ባለሀብቱን ደግሞ ልጠቀምበት የሚለውን ስርዓት ይኸው። እኛ አገር ውስጥ ባለሀብት አይደለም ያለው፣ ብዙ ብር የሰበሰበ ሰው ነው ያለው። ብዙ ብር ሰብስቧል። ያንን ብር በምን ሁኔታ ቢጠቀምበት ለራሱም ለሌሎችም እንደሚጠቅም የሚያውቅ ባለ ሀብት አይደለም በአብዛኛው። ይህን የምታየው ለምሳሌ ለሰርግ፣ ለተስካር፣ ለቤት ምረቃ፣ ለልጁ ግራጁዌሽን ምረቃ የሚያወጣውን ገንዘብ ይኸው። እኔ አይደግስ አይደለም ግን፣ ለምሳሌ በጣም ሀብታም በሆኑት ሀገሮች ውስጥ እኔ ኢትዮጵያ ውስጥ ያሉ ሀብታሞች የልጆቻቸውን ልደት እንደሚያከብሩት የሚያከብሩ አይመስለኝም። ይገባል። 100,000 ብር አውጥተህ የልደት ማክበርና 10,000 ብር አውጥተህም የልደት ማክበር ትችላለህ። ዋናው ማስታወሱ ነው። ገንዘብን አንደኛ ባለሀብቱ ይሄ ገንዘብ የእሱ እንዳልሆነ ከህብረተሰቡ ውስጥ በልዩ ልዩ መንገድ ተሰብስቦ እጁ ጋር እንደደረሰ ያውቃል ወይ? ሁለት እውነተኛ ላቡን ጠብ አድርጎ ከስር ሰርቶ ደክሞ ያገኘው ሀብት ነው ወይ? የትኛውን ባለ ሀብት ነው የምንነጋገረው? ያለ ነው ፈጥረነዋል ወይ ማለት ነው። ከዛ በኋላ ደግሞ ስርዓቱ ራሱ ትክክለኛ ባለ ሀብት እንዲወጣ ረድቷል ወይ? አንዴ ልማታዊ ትለዋለ፣ አንዴ ሀገር አጋጭ ትለዋለ፣ አንዴ ደግሞ እነዚህ ጩሉሌዎች በገበሬው ገንዘብ እንዳይጠቀሙ ኮሜርሻል ባንክ ጥንቃቄ ያድርግ ብለንም በትልቅ ስልጣን ደረጃ ያሉ ሰዎች እንደዚህ ሲናገሩ ስትሰማ ለባለ ሀብታችን ያለንን አመለካከት ነው የሚያሳየው። ባለ ሀብቱን ራሱን አልፈጠርነውም። ገባ? ስነ ልቡናውን በትክክል አላበጀንለትም። ብትሰበስበውም ጥለው ነው የምትሄደው፣ ሳትበላው ትሞታለህ ከምትለው መሰብሰብ ጥሩ ነው፣ በታሪክ አጋጣሚ እጅ መግባቱ ጥሩ ነው፣ ግን መልካም ነገር እንደዚህ አድርገህ ስራበት ህብረተሰብ ውስጥ ብትለው ነው የሚሻለው። ይሄ ነው። ሌላው ስርዓቱ ራሱ ለምሳሌ አሁን ግብርና ውስጥ ይግባ እንበል ምንድነው እያወራን ያለ ነው? ምንድነው የግብርና ፖሊሲያችን? ምንድነው የመሬት ፖሊሲያችን? እኔ አሁን ለምሳሌ ዛሬ እኔ ሄጄ አንድ ቦታ ላይ እርሻ የሰሊጥ እርሻ አርሳለሁ ብል ወዲያው በአካባቢ ያሉት ሰዎች ተሰብስበው መጥተው የእኛን መሬት ነው እና የምታርሰው፣ እዚህ ቦታ ላይ የእኛ ትምህርት ቤት መስራት አለብህ፣ እዚህ ጋር የኔን ቤተክርስቲያን መስራት አለብህ፣ እዚህ የእኛን መስጊድ መስራት አለብህ አይባልም? አልተባለም? አንዳንድ ጊዜ አንናገረውም። አየህ፣ ስለማንናገረውም ነው ብዙ ጊዜ ኪሳራ ውስጥ የምንገባው። ብዙ ባለሀብቶች እኮ ብዙ ቦታ ላይ ሄደው ኢንቨስት አድርገው ህብረተሰቡ እየተሰበሰበ መሬታችን እኮ ነው እያረስክ ያለው እና ይህን ካላመጣ ይህን ብዙ ባለሀብቶች በዚህ መንገድ ዲስከሬጅ ሆነዋል። ፖሊሲው ግልጽ ስላልሆነ ህብረተሰቡ ከመሬቱ አይጠቀም ማለት አይደለም፣ ይጠቀም ግን እንዴት ነው የሚጠቀመው? ባለሀብቱን ኮርነር በማድረግ ነው ወይስ ራሱን በመስራት?
ባላብቱ ይዞ በመጣው ቴክኖሎጂ ሱም ከዛ ተምሮ አካባቢውን በዛ ቴክኖሎጂ በማልማት ቤት መንገድ ነው የሚጠቀመው። ስለዚህ ትክክለኛ ይሄ ባላብት ካፒታሊዝምን ለማሳደግ ቁርጠኛ ነው ወይ? ቁርጠኛ ከሆነ ካፒታል ይዞ የመጣውን ሰው እንደ ንጉስ ነው የምታየው። ልክ ካፒታሊስቱ ደንበኛውን እንደ ንጉስ እንደሚያው አንተም ካፒታል ይዞ የመጣውን ሰውዬ እንደ ንጉስ አይተህ ችግርን ቢፈጥር ማስተናገዳለሁ አለን ወይ? እንደዚህ አይነት ስርዓት አንድ ታሪክ ልንገርህ በጣም የሚያሳዝን። ሳውዲ አረቢያ የአረብ ሀገሮች በአብዛኛው በግኬት እንደሚገዙ ታውቃለህ? ከኒውዚላንድ እና ከአውስትራሊያ ነው የሚገዙት በጎች። ግን እነሱ የሚፈልጓቸውን በጎች ለማምረት ለማሳደግ ግን የባሌና የአርሲ ሜዳዎች ተራራዎች በቂ ናቸው። መተውም አይተውት ነበር በደርግ ጊዜ። ከአውስትራሊያ እና ከኒውዚላንድ በበርከብ ተጭነው የሚመጡት በጎች ውስጥ ስታቲስቲክስ ነው የምነግርህ፣ ከጫኗቸው በጎች ውስጥ ከ7000 እስከ 10000 የሚሆኑት በጎች ጉዞ ላይ ይሞታሉ፣ ባህር ውስጥ ይጣላሉ። የነዛ የሞቱት በጎች ዋጋ በሙሉ በህይወት ያሉት በጎች ላይ ይጫናል። ስለዚህ ሳውዲ አረቢያ በሚገቡበት ጊዜ ያሉት በጎች በውድ ነው የሚሸጡት። ከኢትዮጵያ ከሆነ ግን ቀላል ነው። ታርደው ተዘጋጅቶ በአባቴር ዚሁ ተዘጋጅቶ ስጋው በአውሮፕላን ስለሚደርስ ለነዚህ ነጋዴዎች ብዙም ጥቅም አይሰጣቸው፣ በርካሽ ዋጋ ስለሚገኝ ማለት ነው። ብዙ ሌላ የፖለቲካም ጉዳይ ምናምን አለበት። ግን ክፍት ነው ወይ እንትናችን ዲፕሎማሲያችን ክፍት ነው ወይ? ጥሩ ግንኙነት የጉርብትና ግንኙነት አለን ወይ ከነሱ ጋር? የተሳከነ ግንኙነት ፈጥረን ለመስራት እዚህ ያለው ፖሊሲ መስተካከል አለበት። እዚህ ያለው ባለሀብት በካፒታሊስትነቱ ተቀባይነት አግኝቶ እንዲሰራ መደረግ አለበት። በነገራችን ላይ አንድ ነገር ሳናነሳ ማለፍ የሌለብን በጦርነቱ የተፈናቀሉ ሰዎችን በመርዳት ሰራዊቱን በመርዳት ረገድ የኢትዮጵያ ባለሀብቶች እጅግ በጣም ከፍተኛ ሀብት አውጥተዋል። በራሳቸው ተነሳሽነት ከፍተኛ በተለይ አዲስ አበባ ከፍተኛ አሁንም ከፍተኛ ሀብት ነው እያወጣች ያለችው። ባለሀብቱ እየረዳ ነው ያለው። ይህንን ባለሀብት እንዳይባልግ የሚገራው ህግ፣ እንዳይፈራ በነፃነት እንዲሰራ የሚሰራው ህግ አዘጋጅተህለት ስርዓት አዘጋጅተህለት አቀናጅተው ጠቀምበት ይችላል። ግን ያንን ለመስራት የሚያስችል የለም። እንደ ሀገር የነበሩ ችግሮችን በመፍታት ቀጣይ ኢኮኖሚው ሊያሳድጉ የሚችሉ ስርዓቶችን መዘርጋትና አጠቃላይ የኢኮኖሚ ፖሊሲ ላይ መንግስት አሁን ያለውን የተዘበራረቀ የኢኮኖሚ ስርዓት አማራጭ መፍትሄዎችን ከማበጀት ረገድ ምን መውጫ መንገዶችን መጠቀም አለበት ብለው ያስባሉ? አንዳንድ ነገሮች ስለማይነጣጠሉ ለምሳሌ የኢኮኖሚው ማደግ፣ የልማቱ፣ የዴሞክራሲ ስራው፣ የሰላምና መረጋጋት፣ እነዚህ ሶስት ትልልቅ አንጋፋ ችግሮች ናቸው ያሉብን። መረጋጋት አለብን፣ መልማት አለብን፣ ድህነት መወገድ አለበት እና ምንድነው ዴሞክራሲ መገንባት አለብን፣ ድህነታችን መጥፋት አለበት፣ ሰላም መኖር አለበት። እነዚህ ናቸው ሶስቱ። እነዚህ ሶስቱ ነገሮች አሁን ሽሚያ ገጥመዋል ኢትዮጵያ ውስጥ። ስለዚህ የኢትዮጵያን ኢኮኖሚ እንደ ልቡ ዘና ብሎ እንዳይሄድ ካለው ስርዓታዊ ችግር በተጨማሪ እነዚህ ነገሮች ደግሞ ማንቁርቱን ይዘውታል። ስለዚህ ይህን ለማላቀቅ ያለው ኢኮኖሚያዊ እንቅስቃሴ በተቻለ መጠን በጥሩ ስትራቴጂ እንዲመራ፣ ግልጽ በሆነ ስትራቴጂ ህዝብ በተረዳው የሚሰራው ሰው በተረዳው ሁኔታ እንዲንቀሳቀስ እየተደረገ የመጀመሪያው ነገር እስኪ መሬት ላይ እንውረድ። መሬት ላይ አሁን እኮ መሬት ላይ አልተቀመጥንም። መሬት ላይ አይደለም ቆመን እየተነጋገርን ያለ ነው። ሁሉ ነገር ተበጥብጦ በዚህ በሽብር ውስጥ መንፈሳችን ብቻ ሳይሆን መላ እንትናችን ህብረተሰባችን በተሸበረ ሁኔታ ውስጥ ስላለን አልተረጋጋንም። ይህንን የብሔራዊ ምክክር ቶሎ ውይይት አድርገን አንድ የሆነ ንጣፍ የምንቆምበትን ንጣፍ ቶሎ ሰርተን የተረጋጋ ሁኔታ ሰርተን የተሻለ ስትራቴጂ ለመስራት ለማሰብም ለማስታወስም እድል ይሰጠናል ብዬ ነው ማምነው። ምንድነው መሰለ፣ ለምሳሌ አሁን ባለው ሁኔታ ውስጥ ብትመለከት ብዙ ሀሳቦች ሚዲያውን ውሰደው ዝም ብለን ሚዲያው ላይ ከሚቀርቡት ሀሳቦች አብዛኛዎቹ ነገሮች ምንድን ናቸው? አብዛኛዎቹ ነገሮች ስለተረጋጋ ኢኮኖሚ፣ ስለተረጋጋ የኢንዱስትሪ ልማት፣ ስለተረጋጋ ስትራቴጂ አይደለም ያወሩት። እንደዛ አይደለም ገባ። ኑሮያችን ስለምናሻሽልበት ሁኔታ፣ ተከባብረን የኖርንበት ሁኔታ፣
ይሄንን ለብዙ ዘመን የተጠበቀው ንጻነት በተሻለ ፍርአት እንደገና ገንብተን ስለምን ተጠብቀበት ሁኔታ አይደለም ብዙም ይነግሩን ስለ ጉድለት ነው የሚወራው ብዙ ጊዜ ስለ እጦት ነው ስለ እጥረት ነው ብዙ ጊዜ የሚወራው ለምን ሽሚያ ውስጥ ነው ያለነው ሁለተኛ ምን ሻማው በደም ባልሰራ ነው ሀብት ላይ ነው በደም ባላስቀመጥ ነው ነገር ላይ ነው ሽሚያ ውስጥ የገባ ነው ይሄ ነገር መርገብ አለበት ይሄ ውጥረት ይሄ በውስጣችን ያለ የኤሌክትሪክ ኃይል ዝቅ ማለት ይኖርበታል ብዬ ነው ማስበው ከዛ በተረፈ ከፊል ለፊታችን አንድ መልካም ነገር አለ የምናገኘውን ማብት በአግባቡ የመጠቀም ሁኔታ ውስጥ ከገባን አሁን ወደ 700 ሜጋዋት ነው ወይ 350 ወጥቷል ይሄንን አሁን ብዙ ጊዜ ምን አለ መሰለ ሱዳንም የኛ ኤሌክትሪክ ግዢ ጥገኛ ልትሆን ነው ጅቡቲም ልትገዛን አሁን ስለ ኤሌክትሪክ ኤክስፖርት ማውራት አይደለም ያለብን ሚዲያው ምሁራን ማውራት ያለባቸው ምን ላይ ነው የኤሌክትሪክ ኃይል ገጠር ውስጥ እንዲገባ ነው የገጠሩ ቴክኖሎጂ እንዲቀየር የሚረዳ ትልቅ ኃይል ነው ኤሌክትሪክ ኃይል ገበሬው ገባ ዛሬም ጥንት አያቶቻችን በሚያርሱ በበሬ ነው የሚያርሱ ትንሽ በመትገፋ እንደ ጋሪ በመትገፋ ነገር እንዲያመርት የሚረዳው የኤሌክትሪክ ኃይል ነው ውሃ ለማውጣት ይረዳል መስኖ ስራ ለመስራት ይረዳል ብርሃን ማግኘት የጤና ስርዓቱን ያሻሽልልሃል ያምራቹን ጉልበት ይጨምርልሃል ስለሱ ነው ኤሌክትሪካችንን ማሰብ ያለብን እንጂ ወደ ኬንያ ተዘርግቷል ታንዛኒያን ደርሳለን ወደ ሱዳን ተዘርግቷል ግብጽን ደርሳለን ይሄ ወሬ ከ10 አመት በኋላ የሚወራ ወሬ ነው መሆን ያለበት ዛሬ መሬት ላይ ማሰብ እንጀምር ስትራቴጂያችንም የኢኮኖሚ አስተሳሰባችንም የመንግስትም ሆነ ሁላችንም መሬት ላይ ወርደን መሬት ላይ ያለውን ጉድፍ ድክመት ወደ መጥረግ ማሰብ መጀመር ይኖርብናል እንደዛ ያደረግን ከሄድን እኔ ብዙ ችግሮችን ማቃለል እንችላለን ብዬ ነው ማስበው በሀገሪቱ ውስጥ የተከሰተውን የኢኮኖሚ ስርዓት ችግሮችና አጠቃላይ የኑሮ ውድነት እንደዚሁም ደግሞ በ ችግሮች ውስጥ ምን አይነት የመፍትሄ ሐሳቦች መቀመጥ አለባቸው እንደ ሀገርስ ዓለም አቀፋዊና ሀገራዊ የመፍትሄ ሐሳቦችን ታሳቢ አድርገው መቀጠል አለብን የሚሉትን ሐሳቦች ስለደረሱን እጅግ በጣም አመሰግናለሁ የተከበራችሁ ተመልካቾቻችን ከሀገራዊ የኢኮኖሚ ስርዓት መዋቅርና እንደዚሁም ደግሞ ችግሮቻቸው አጠቃላይ በሀገር በቀል ኢኮኖሚውና ዓለም አቀፍ የፖለቲካ አለመረጋጋቱ ለኢትዮጵያ የኢኮኖሚ ስርዓት ምን አይነት ችግሮች ነበሩ የሚለውን ከልማትና ዲሞክራሲ አማካሪው ከዶክተር አለማየሁ ሀረዳጋ ያደረግነው ቆይታ የተከታተላችሁት ይመስል ነበር ከፕሮግራሙ ጋር ቆይታ ያደረግኩት አደራው ምንየለት ካሜራ ባለሙያዎች ናትናኤል ኃይለ መስቀልና ሙሴ አለማየሁ ጋር ነበርኩ ጤና ይስጥልኝ የኑሮ ውድነት ድንገት